አዳምም ሔዋንም እግዚአብሔር እሺ ዘፍጥረት ምራፍ አንድ ቁጥር 26 እስከ 28 27 እግዚአብሔር ሰውን በመልካችን እንፍጠር ንፍጠር በባራሶች በሰማያፎች በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ኑራቸዋል እግዚአብሔር ሰውን በራሱ መልክ ፈጠረው ያማለት ህይወት አለው ሰው ፈጠረው እንድና ሴት አድርጎ ፈጠራቸው ብዙ ተባዙ ምድር ሙሏት ግዟትም ከህይወት ህይወት ከሚለው አይደለም የእግዚአብሔር ህይወት ዘፍጥረት ምዕራፍ ሁለት ሰባት ላይ ስናይ እግዚአብሔር የፈጠረውን ሰው ከምድር አፈር አበጀው የህይወት እስትንፋስ እፍ አለበት ሲባል ብቻ አይደለም ቢንግ የሆነ የእግዚአብሔር መልክና አምሳል በሰው ውስጥ ገብቷል እዚህ ህይወት እዚህ ዘፍጥረት ምራፍ ሁለት ቁጥር 1አምስት ላይ እንዲያለማየተንከባከበ እንዲጠብቅ በምድር በአትክልት ስፍራ በሄደን አስቀመጠው የእግዚአብሔር ህይወት የያዘ ክሊር እይታ ያለው ምንም ብዥታ የለበትም በማየት አይመላለስም በእምነት ነው በእምነት ሲባል የማይታየው ነገር ለሱ እውን ነው የማይታይ ማለት የማይቀመስ የማይዳሰስ የማይጨበጥ ማለት አይደለም በዚህ በፊዚካል ነገር በሚታይ ነገር በአምስቱ የስሜት ዋሳት አይንትን አይባልም እንጂ አይመዘንም እንጂ በውስጡ በደም ሴንስ የሚያደርገው አባት አለው ለዛ ነው የሸሸው ሲወድቅ ስለሚያውቀው ነው አጤተኛ ማንም ሳይነካው እዚህ ቀድሞ ከአባቱ ጋር ጠንካራ ህብረት አለው ያያል ለእንስሳት ስማ ያወጣል የደንገነትን ይጠብቃል ከሚስቱ ጋር ህብረት ነበረው በዘ ፍጥረት ምዕራፍ አንድ ሁለት ሶት አይደለም ታሪኩ ለእኛ ለትምህርታችን ስለተጻፈ ነው ረዥም ጊዜ ኖረዋል ከአባቱ ጋር አሁን ይሄ ቀድሞ የነበረ ነገር ሲጠፋ ሰውመመለስ ያለበት ወደ ህይወት ነው ወደ ህይወት ከተመለሰ ከመጀመሪያ ከጀመረ ምንም ሊስት የሚችልበት ምክንያት የለም ኢየሱስ ለሐዋርያት መልስ ሲሰጣቸው ታስታውሱ እንደሆነ ዘፍጥረት ልል ነበር ኢየሱስ ማቴዎስ ወንጌል ምዕራፍ 19 ላይ ስለ ጋ ብቻ ሲጠይቁት በመጀመሪያ እንደዚህ እንዲህ ሙሴ እኮ የፈቀደላችሁ የልባችሁን ድንዛዛ አይቶ ለምን ሙት ነው ሰው ትዳር እንዲ ነው የሚባል አይሰማም በመጀመሪያ እንደዚህ አልነበረም ህይወት ፌል ሳያደረግ በፊት እንደዚህ አልነበረም አሁን ኢየሱስ የመለሰው ይህን ህይወት ነው እዚ አንድ ሰው ትዳሪ ትዳ የሚባል ጸሎ ትዳሬን ትዳሬን የሚያፈርስ የረበሸት ጠላት ነው እንደዚህ የሚባል ጸሎት ሰምቼ ነው እና በረከቴን የያዘ ትዳሬን የያዘ ጠላት ትዳሩ የናንተ ነው ስራውም የናንተ ነው ቅድም ሲጀምር እንደነገርኳቸው አንድ ደረጃ ልቤ በእግዚአብሔር እውነት ከፍ ካለ ሁሉ የተበላሹትን ማኔጅ ማድረግ ሰው እንኳን አደለም ያሁን የተቀመጥንባት ቢሮዎች ቢውልዲንግ ቀርቶ ምድርን እንዲገዛ እንዲያስተዳድር እግዚአብሔር ሀላፊነት ሰቶታል ግን አሁን ህይወት የሚባለው ስላልገባኝ ወይም ህይወት ብዬ የማስበው ገንዘብ ሜክ ማድረግ ህይወት ብዬ የማስበው አንድ ደረጃ ከፍ ማለት ከሰው ህይወት ብዬ የማስበው እነዚህ ነገሮች የበለጠ እንዳለ ሄድ ያደረጉኛል መሰረት አድርጌ ግን የዘላለም ህይወት ተስፋ ላይ ከሆነ መሰረት አድርጌ የምነሳው ልስት አልችልም ከሐዋርያቶቹ እንኳን አን ልጥቀስላችሁ ጴጥሮስ ጴጥሮስን ታስታውሳላችሁ ገላትያ መጽሐፍ ላይ ብታነቡ የሆነ ሰዓት ከያዕቆብ ወገን የሆኑ ሰዎች ሲመጡ ገሸሻ አለ ለምን የሆነች መሰረቱ ትንሽ የአይሁድ ሃይማኖተኝነት አለበት ጳውሎስን ስታዩት ደግሞ ጳውሎስ ከኢየሱስ ጋር አልነበርም ለማታውቁ ጳውሎስ በኋላ ላይ መጣ ሐዋርያ ነው እንጂ ከነ ኢየሱስ ጋር ምናልባት ኢየሱስ ሲሰቀል ልጅም ሊሆን ይችላል ገና በኋላን ነው የመጣው ግን መሰረት አርጎ የተነሳው እግዚአብሔር የሰጠው ህይወት ላይ ስለሆነ ጉዳዩ አይደለም ስለሌላ ነገር ነገር ይህን መገለጥ ስቀበል ከማንም ስጋ ልባሽ ጋር ራሱ እግዚአብሔር ምን ገልጦልኛል እዚህ ፍጥነቱን ነው ያስቀመጠልን መልክት ብዛቱ ሚት እዚህ እኔና እናንተ ዛሬ ላይ ዛሬ አሁን በተወደደው ሰዓት ነገ አይደለም አሁን ከዚህ እንደወጣን ስንንቀሳቀስ ይህ ህይወት የማይበላሽ ነው እኔ ጋር አለ ይህ ህይወት ራሱ እግዚአብሔር ነው እዚ ከዚህ ተነስቼ ማቀድ ይችላለሁ የምፈልገውን ነገር እንደውም እግዚአብሔር አብሮ ማቀድ ይፈልጋል አንድ ቦታ አላሳያቸው ቆሎሲያስ ምራፍ ሁለት ሶሪ ምራፍ ሁለት ቁጥር 12 ጀምሮ ላንብብላችሁ ፊልፕስዮስ ምራፍ ሁለት ቁጥር 12 እንደዚህ ይላል ስለዚህ ወዳጆቼ ሆይ ሁልጊዜም ታዛዦች እንደነበራችሁ ሁሉ ሄው አይደለን አሁን መታዘዝ እንችላለን እግዚአብሔርን እንሰማለን አይደል ሁላችን እግዚአብሔርን እንሰማለን የእግዚአብሔርን ድምፅ እናውቃለን ታዛዦች እንደነበራችሁ ሁሉ አሁንም እኔ በአጠገባችሁ ሳለው ብቻ ሳይሆን ይልቁንም አሁን በሌለውበት ጊዜ በፍርሃትና በመንቀጥቀጥ የራሳችሁ መዳን እንደ በጎ ፍቃዱ መፈለግንና ማድረግን በእናንተ ውስጥ የሚሰራ እግዚአብሔር ነውና እንደ በጎ ፍቃዱ ማለት ለአብርሃም በጎ ፍቃድ አለው ለፍቅር ከዛ በኋላ እያለ ማለት አይደለም የእግዚአብሔር በጎ ፍቃዱ በጎ ፍቃድ ሲባል በእናንተ ውስጥ ዲዛይርን መፈለግን ማድረግን መፍጠር ነው ለምን አሁን ህይወታችን የተመሰረተው ራሱ እግዚአብሔር ላይ ስለሆነ እዚህ እንደ በጎ ፍቃዱ መፈለግን ማድረግ መፈለግ ሲባል እግዚአብሔር የሚፈልገው መፈለግ መፈለግ ሲባል ማሰት ሳይሆን ዲዛይር የሆነ ነገር ለመፈጸም ለማድረግ ለመጓዝ እግዚአብሔር ምድር ላይ የሚያስበውን አሁን እናንተ ማሰብ ትችላላችሁ እያለን ነው መፈለግን ብቻ አይደለም ማድረግንም በእናንተ ውስጥ የሚሰራ እግዚአብሔር ሰውና እግዚአብሔር አሁን አብሮ ሰራተኛ ሆኗል። ለምን ከህይወት የተነሳ የተመሰረትንበት ህይወት አብሮ የሚያሰራ እንጂ እንደው ጠብቅ አንድ ቀን አንድ ቀን ራይ ሰጥቶኝ የምንለው አይደለም ሁልጊዜ አብሬ ከዚህ ህይወት ጋር ካሳለፉ የማደርገው ድርጊት አሁን እግዚአብሔር ዚጋ ቢኖር የሚያደርገውን ነው ደስ አይልም እዚ እንደዚህ ቀላል የሆነ ህይወት እኛ ውስጥ ተቀምጧል ይህን መንዝረን መጠቀም የምንችልበትን ጥበብም እየተወያየን ከእግዚአብሔር ጋር ማስጌድ እንችላለን እግዚአብሔር ለመግባባት በጣም ቀላል ነው የተመሰረትንበት ህይወት ይህን ያህል ቀላል ከሆነ ለምድን ነው መሆኝ መሆነው መሆኝ መሆን አልፈልግም ምናልባት ሰዎች ላይቀበሉ ይችላል አካባቢ ላይቀበለኝ ይችላል እንዲቀበሉኝም አልፈልግም ለምን ኢየሱስ እኔን ካልተቀበሉ እናንተን በግልጽ ነው የተናገሩ ማስተሩን ካልተቀበሉ እናንተን ደግሞ ሊቀበሏችሁ ቅድም ከሚኪ ጋር እያወራን ነበር ልጆቹን ያስተማርኳቸውን እየነገርኩት ስለ ባህሪ ባህሪን ስለመቅረጽ ብዙ ባህሪያችን እየተደጋገመ እየተደጋገመ ይመጣ ነው ከነባለ ውስጥ ይችላል ከዳኒ አብሮን ከምናሳልፈው ጋር ልጆቻችሁ እቤት ስታያቸው አንዳንዴ ኬት ያመጣው ባህሪ ነው ደግሞ እንላለን አይደል አዲስ ባህሪ አምጥተዋል እነዚህ ልጆች ወይ አምጥታለች አምጥተዋል እንላለን ከዛ ከጊዜ በኋላ ምናልባት ሰርቲፊኬት ልትወስዱ አንድ ቦታ ወይ ትምህርት ቤታችሁ ስትሄዱ ትምህርት ቤታቸው ራሱ የልጃችሁን ባህሪ አንድ ልጅ ጋር ታዩታለን ከዛ ነው የምትነቁት ከማን ይዞት እንደመጣ ባህርያችሁን ለመቅረጽ የሚያስፈልጋችሁ እግዚአብሔር ነው እያልኳቸው ነበረ ህይወት ስለተቀበላችሁ ይህን ባህሪ ስትካፈሉ ከእግዚአብሔር አለም አያውቀውም ቤተሰብም ላያውቀው ይችላል እናንተ ትረርታችሁ ተገልጦላችሁ ነው የምትኖሩት አለም ባያውቀው ባይቀበለው ሊያውቀው የሚችለው እግዚአብሔርን ያገኘለት ነው ከየት እንዳመጣችሁት ማለት ነው እኛ ደግሞ ጥረታችን አገለም እንዲቀበለን እኔ እኮ እንደዚህ አትልፉ አይቀበላችሁም ሊያየው አይችልም ሊረዳው አይችልም ዮሐንስ ወንጌል ምዕራፍ 16 14 ላይ ሄዳችሁ ብታዩ አለም ሊያቀው ሊረዳውም አይችልም የሚረዳው የሚያቀው ግን ልክ እናንተ ባህር የተካፈላችሁበትን ህይወትን የወሰዳችሁበትን እግዚአብሔርን ሲያገኝ ነው ይዘሳት አሃ ይላል ለዛ ነው ተሰድበውን ተናግረውን በኋላ ላይ ካገኙት በኋላ በፊት እኮ እንደዛ ስትለኝ አይገባኝም ነበር እንደዚህ ብዙዎቻችን ብዙ እኔን ጨምሮ ነገሮችን ማድረግ የምንፈል ወይ ከታላቅ አይቼ ከተለያየ ግን ከዛ መሰረት እንድናደረግ እግዚአብሔር አልጠራን ለምን አይገፏችሁም ለምን አያሳድዷችሁም ለምን አያባረሯችሁም የእውነቱን ንገርን ካላችሁ እግዚአብሔር ጉዳዩ አይደለም የሰጠውን ነገር ያውቃ በደንብ ያውቃል ጳውሎስ ጠይቋላ አንድ ነገር እንዲነቀልልኝ ጌታና ሶስት ጊዜ ለመንኩት ከዛ ጸገ ይበቃል ጸገ ይበቃል እያለ ያለው ብዙ ሰዎች በቃ የሆነ ጸጋው ከገጠመው ችግር ያንሳል ማለት አይደለም የመጨረሻውን ነው እግዚአብሔር የሰጠው እዚህ ገጠመ የምትለውን ነገር ማለፍ የሚችለው በምንድን ነው በእግዚአብሔር ኃይል ነው ይችላል ማለፍ ብዙ መላመት ያስቀምጣል ቴዎሎጂያኖች እኔ አይመስለኛ አልቀበልም ለምን እግዚአብሔር ሙጥጥ አድርጎ አቅሙን ሰጥቷል ህይወት ተገለጠ እኛም ቀምሰ ነዋልም ከዚህ ከቀመስኩት ህይወት የሚበል ቻሌንጅ አለ ብያ አላምንም የመጨረሻው ቻሌንጅ እነሱ ቀምሰውታል አይተውታል ወንጌል ሲሰብኩ አሁን እኔና እናንተ ምናልባት የቤት ክራይ የልጆች ሁኔታ ምናልባት የሆነ የስራ ሁኔታ ምናምን ነው የሚያስጨንቀን እነዚህ ሰዎች ሁለተኛ ቆሮንቶስ ምራፍ አራት ላይ ጳውሎስ የሚያወራው በጠቅላላ ብንገፋ አንወድቅም ለምን በውስጥ የተቀበልነው ተስፋ ከዚህ ከሚታየው ችግር ስለዚህ ገጠመን የምንለው ሲሊ ነገር ነው እውነት ችግር ገጥሞኛ አቅም እያልኩ ተከብቤ አቃለሁ በእንትን እንደ ዳዊት አይደለም ተከብቤ ስላችሁ ችግር ማለት ፕሮብሌሞች እንደ ዳዊት ጦር ምናምን አይደለም ግን የማልፍበት የምጽናናበት አቅም ያለው በውስጤ ነው አይደል እንደዛ አረል የሚለው እናም በበሽ ሁለተኛ ቆሮንቶስ ምራፍ አራት ጥቅስ አበዛውባችሁ እንዴ ምራፍ አራት ቁጥር ሰባት ጀምሮ ለምብ ነገር ግን ይህ እጅግ ታላቅ ኃይል ከእግዚአብሔር እንጂ ከኛ ለመሆኑን ለማሳየት ይህ የከበረ ነገር በሸክላ እቃ ውስጥ አለን የከበረ የሚለው ህይወትን ነው ሸክላ የሚለው ያው እንደምታውቁት ሰው መንፈስ ነው ነፍሳለሁ በስጋ ውስጥ ስለ ስጋው ነው አቅጣጫው ብንገፋም አንንኮታኮትም ግራ ብንጋባም ተስፋ ምክንያት አላቸው ማይቆርጡበት ብንሰደድም ተጥለን አንቀርም መተው ቢጥሉንም አንጠፋም የኢየሱስ ህይወት በሰውነታችን እንዲገለጥ የኢየሱስን ሞት ዘወትር በሰውነታችን ተሸክመን እንዞራል የኢየሱስ ህይወት ሟች በሆነው ስጋችን እንዲገለጥ እኛ ህያዋን የሆንን ሁልጊዜ ስለ ኢየሱስ ለሞት አልፈን እንሰጣለን እንግዲህ ሞት በእኛ ይሰራል ህይወት ግን በእናንተ አመንኩ ስለዚህም ተናገሩ ተብሎ እንደተጻፈ እኛም በዚያው የእምነት መንፈስ እናምናለን ስለዚህም እንናገራለን ምክንያቱም ጌታ ኢየሱስን ከሙታን ያስነሳው እኛንም ደግሞ ከኢየሱስ ጋር አስነስቶ ከእናንተ ጋር በፊቱ እንደሚያቀርብ እናውቃለን ቦነስ ልስታችሁ ይሄ የሚያወራው ለኃጢአት ሞቼ ስለመነሳት አይደለም ከገጠማቸው ችግር አልፈው እነሱን እንደሚያገኟቸው ነው አደራ ከዛ እንዲህ ይላል ለብዙ ሰዎች እየደረሰ ያለው ጸጋ ለእግዚአብሔር ክብር ምስጋና በምስጋና ላይ ምስጋናን እንዲጨምር ይህ ሁሉ ለእናንተ ጥቅም ሆኗል ስለዚህ ተስፋ ውጫዊ ሰዋችን እየጠፋ ቢሄድም እንኳ ውስጣዊ ሰዋችን እለት ዕለት ይታደሳል ለትእለት ምክንያቱም ቀላልና ጊዜያዊ የሆነው ምክራችን ወደር የማይገኝ ለዘላለማዊ ክብር ያስገኝልናል ስለዚህ አይናችን የሚያተኩረው ይሄኛው አይን አይደለም ልባችን ፎከስ የሚያደርገው የማይታየው ላይ ነው የማይታየው ዘላለማ የሚለው ስለ ህይወቱ ነው እዚህም አለ ነገ ይቀጥላል ከዛ ስለዚህ አይናችን የሚያተኩረው በማይታየው ነገር ላይ በሚታየው ነገር ላይ ሳይሆን በማይታየው ላይ ነው የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው የማይታየውን ቀለል አድርጌ ላብራራላችሁ በሚታይ ነገር ደስታ ከያዛችሁ ዘላቂ አይደለም በማይታየው ደስታ አለ ኢነርጂ ነው አቅም ነው ደስታ ሲባል ፈገግታ አይደለም ደስታ ከውስጥ የሚመነጭ ኃይል ነው ለዛ እግዚአብሔር ደስታ ሰማችሁ ኃይላችን ነው እርምጃ እንድትወስዱ ያደረጋቸው ቅድም ምን አለን በእናንተ ዘንድ መፈለግንም ማድረግንም የሚያደርግ ራሱ ለምን ከእናንተ ጋር ስላለ ህይወትን ስለተካፍላችሁ ህይወትን ከውጭ አይደለም የምናመጣው? መተው ቢጥሉንም አንወድቅም እንነሳለን ሲል የእውነት እምነቱም እውቀቱም ፍልስፍናው በጠቅላላ የተመሰረተው የተቀበለው ህይወት ላይ ስለሆነ ነው ይህ የተቀበልኩት ዘላለማዊ ነው አሁን መተው ቢጥሉትም ሊጠፋ ሊበላሽ የሚችል አይደለም ያ ብቻ በገጠመን ያስተሳሰብ ልጅቀት የሚሆን ማንኛውም ነገር ሊጠፋ ሊበላሽ የሚችል አይደለም እዚሁ ሁለተኛ ቆሮንቶስ ሶስት ሄደን ሶሪ ሁለተኛ ቆሮንቶስ ምራፍ አስር ላይ ሄደን ብናይ እናንብቦ ስለሚጠቅመን ምራፍ አስር ቁጥር አንድ ጀምሮ እንደዚህ የሚል እንኳን ሰውነታቸው አይደለም ለምሳሌ ግራ መጋባት ውስጥ ራሱ ገብተዋል በነፍሳቸው አይደል ግራ መጋባቱ ወደኋላ አላስኬዳቸው የገጠመን ብዙ ነገር ይኖራል የለም አላልኩም አለ ግን አለቀ አበቃ ማለት አይደለም ከዛ አልፌ የእግዚአብሔርን ህይወት እዚህ ምድር ላይ ገለጭ መኖር እችላለሁ መኖር እንችላል እንደዚህ ይላል እኔ ጳውሎስ በእናንተ ፊት ሲሆን አይን አፋር ከእናንተ ስርግ ግን ደፋር የተባልኩ በክርስቶስ የዋህነት ገርነት ለምናችኋለሁ ወደ እናንተ በምመጣበት ጊዜ በዓለማዊ መንገድ እንደምንኖር አድርገው በሚቆጥሩን ሰዎች ላይ በድፍረት ለመናገር ቆርጫለሁ ሰማችት በአለማዊ መንገድ እንደምንኖር የሚያስቡን ሰዎች እናንተን ግን በዚህ አይነት ድፍረት እንድናገር እንዳታደርጉኝ ለምናችኋለሁ የምንኖረው በዚህ ዓለም ቢሆንም የምናዋጋው በዚህ ዓለም ስልት ደግሞም የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ ይሁን እንጂ ምሽግን ለመደምሰስ የሚያስችል መለኮታዊ ኃይል ኢቭን ለገጠማቸው የአስተሳሰብ የስነልቦና ልቦና ቀውስ ራሱ መለኮታዊ ኃይል ያለው ህይወት ተቀብለዋል ያህን አልፈው መሄድ ይችላሉ የገጠማቸውን የስነ ልቦና ችግር መጋባቱን አሁን ስለነሱ አይደለም አሁን ላይ ስላለንበት አስተሳሰብ ራሱ ማንኛውም ምናልባት እኔ ማምጥቼ ይሆናል በተለያየ አጋጣሚ ክፉ አስተሳሰብ ቢይዝ ማፍረስ የምችልበት ህይወትን ተቀብያል መሰረት አርጊ የምነሳው ከህይወት ከሆነ ማለት ነው እዚህ ፊዚካሊም እና በማይንድ ደረጃም በሰውነት በአካላቸውም በነፍሳቸውም የገጠማቸውን ነገር ያለፉት ከተቀበሉት የህይወት ተስፋ ነው ከዛ እንደዚህ ይላል መለኮታዊ ኃይል ያለው ነው በእግዚአብሔር እውቀት ላይ በትቢት የሚነሳውን ክርክርና ከንቱ ሀሳብ ሁሉ እናፈርሳለን አእምሮንም ሁሉ እየማረክን ለክርስቶስ እንዲታዘዝ መታዘዛችሁ በተፈጸመ ጊዜ አለመታዘዝን ሁሉ ለመቅጣት ተዘጋጅተናል እያለ ይናገራል ስለዚህ ምናልባት ግራ ገብቷችሁ ሊሆን ይችላል ግራ ይሆናል ግራ መጋባቴን ማለፍ የምችልበት ኃይል በውስጤ ተቀብያ ፊልጵስዎስም ላይ ታገኛላችሁ ምራፍ አራት ቁጥር ሰባት ጀምሮ አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም በክርስቶስ ኢየሱስ ይልና ሀሳባችሁንና ልባችሁን ምን ያደረገ ይጠብቃል። በክርስቶስ ኢየሱስ ሚል ካገኛችሁ መጽሐፍ ቅዱስ ላይ ስለተቀበላችሁት ህይወት ነው የሚያወረው ስለ ማንነታችሁ ነው የሚያወረው እዚህ አንድ ሰው ካመነ በኋላ እምነቱም እምነቱ የምለው የሚሄድበት የሚንቀሳቀስበት ፍልስፍናውን ብላችሁ አስቀምጡት እውቀቱ መሰረት ያደረገው የዘላለም ህይወት ተስፋ ላይ ከሆነ አንድም ቀንፊቱ ፊቱ ሊጨማድድ አይችልም ግራ ሊጋባ አይችልም ተሸነፍኩ ብሎ ሊናገር አይችልም ቅድም ሁለተኛ ቆሮንቶስ ምራፍ አራት ላይ አመንኩ ስለዚህም ተናገር ተብሎ እንደተጻፈ ስለ ጽሁፉ አይደለም የሚያወረው በዚያው የእምነት መንፈስ ነው የሚለው ባዩት አምናለሁ ስለዚህም ምናልባት ዛሬ ጮክ ብለ ላልናገር እንችላለን ግን ያመንነው ነገር ልክ እንደ ማጉረምረም እምነትም እንደዛውነ ሰው አይናገርም አንሄ እኮ ቤት ውስጥ ዝም ነው ምለው በልቡ እኮ ወይ ልጆቹ እያማረሩት ነው ወይ ሚስቱ አይደል አንዳንድ ሰው አይናገርም ግንጮክ ብሎ ነው ልቡ ይናገረው ፊቱ ይጠቁራል የተለያየ ነገር ምሳሌ መጽሐፍ ላይ ምሳሌ ምራፍ 19 ቁጥር ሶስት ላይ ሰው በራሱ ተላላነት ህይወቱን ያበላሽና እግዚአብሔርን በአንደበቱ አይልም በልቡ እግዚአብሔርን ያማራ ምናልባት ስትጠይቁኝ ጌታ ይመስገን ልል ይችላል እዚህ አመኑ ስለዚህም ተናገርኩ ሲል ያመኑት መንፈሱን ለመናገር ነው እንጂ በዛው የእምነት መንፈስ እኔም እዚህ አሁን ጳውሎስ እምነቱና እውቀቱ እዛ ላይ አድርጎ ይህን ያህል ከሄደ እንደ ምሳሌ ከወሰድን ዛሬ በተወደደው ሰዓት እኔም አስተሳሰቤን ከቀየርኩኝ ለዚህ ለተቀበልኩት ህይወት ታማኝ ሆኝ እምነቴን መሰረት ካረኩ ዛ ማይስተካከል ምንም ነገር የእውነት ነው ምላችሁ ዛሬ ጀምሩ ቤት ገብተን የሆነ ማሰብ ረዥም ሰዓት በመጸለይ አይደለም ምንጸልዮ ራሱ እኮ ይህን ህይወት ስለተቀበልን ነው ባንቀበልኩ ጸሎት አናቅም አለ ባመናችሁ ጊዜ መንፈስ ቅዱስ ተቀበለ ከዛ መጸለይ ይቻለን መጸለ የቻልኩት እግዚአብሔርን ስላገኘው እኮ ነው እግዚአብሔርን ባላገኝ መጸሎት ምን እንደሆነ ራሱ አላቅ ህብረት አረል ህብረት ለማድረግ እኮ ህብረት የሚያደርገኝ አንድ አካል መገኘት አለበት የሚያዋራኝ የሚያወያየኝ ዚህ ልባችሁን አቅኑ ልቤን ካቀናው ነው ቀለል ባለ ድምፅ እግዚአብሔር ምን ማድረግ እንዳለብኝ ጥበብን ይሰጠኛል እግዚአብሔር ይመስገን ዘይህን ያህል ቀላል የሆነ ሲምፕል የሆነ አባት አለን ከእሱ ተምረን ብዙ ነገሮችን መቀየር እንችላለን ጊዜያችሁን ውጫዊ በገጠማችሁ ነገር ጊዜ አታጥፉ እና ለመድገን የምፈልገው ደግሞ ይህን እንዳንወስድ የእግዚአብሔርን ህይወት የተቀበልነውን መሰረት እንዳናደረግ ቢዚ የሚያደርጉን የምናያቸው የምንሰማቸው ከውጭ የሚመጡ ነገሮች በጠቅላላ በተለይ ሶሻል ሚዲያ ፋና ብሮድካስቲንግ ኮርፖሬሽን ኮርፖሬሽን ይባላል ብቻ እነዚህ እነዚህን ስንሰማ እንደዚህ እንረሰዋል የተቀበልነውን ሀይል ለምን ከውጭ ሰልለን ነው መቆም ምንፈልገው ምን ተባለ ዛሬ አይደል ጠቅላይ ሚኒስተሩ የተገባ ሰሞኑ ምሰማው ደብረ ዘይትም ሲሄድ ገጠሩ ስለነበርኩ ስለነበር ኳ አይወራ አያቁም ምንም መረጃ የለም አትሌቶቹ ራሱ ማሸነፋቸው አንድ ለምሳ የቆምኩበት ከተማ ላይ ቴሌቪዥን ሳያወቅኩት ማለት አትሌቶቹ ሄዶ ምንድ ነው ማሸነፋቸውና አቀባበል ሲደረግ በቲቪ አይቼ ምን ነበር ብዬ መረጃው ከሌለ ለዛ ያው ለሆን የእግዚአብሔርን መልካም የሆነ መረጃ ከሰበሰብኩ ግን በቀላሉ ከእግዚአብሔር ጋር ፍሎ ማድረግ ይቻላል የአጥብቀ ልብህን ጠብቅ ነው የተባሉ የህይወት ወጫ እዚህ ዛሬ ጀምሩ ሪሞቷን